ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን ደምሰንብታችኋል የአርት ስፖርት ፕሮግራማችን ተጀምሯል ለተ እሁድ በዚህ ሰዓት ወደ እናንተ የሚደርሰው የአርት ስፖርት ፕሮግራማችን የሀገር ውስጥ ጉዳዮችን በስፋት እየተመለከተ አብራችሁ የሚቆይ ይሆናል ይህን ፕሮግራም አርትስ ቴሌቪዥን ካለም ሰገድ ህትመትና ማስታወቂያ ጋር በመተባበር ያቀርብላችኋል ዛሬም እንደተለመደው በሁለት ሀገራዊ ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል የዛሬ ውይይታችን ትኩረቱን የሚስበው የኢትዮጵያ እግር ኳስ ላይ የሚደረጉ የተጫዋቾች የዝውውር ገበያና የተሰሙ ያሉ ዋጋዎች ሆነት ናቸው ወይስ ደግሞ የሚል ጥያቄ እንዲነሳና ከወጣው የተጫዋቾች ዝውውር መመሪያና ህገ ደንብ ጋር ተያይዞ ህጉ እንዲከበር ያደርጋል ወይ ገና ከመነሻው እየታዩ ያሉ አካሄዶችና እየተነገሩ ያሉ ሁኔታዎች እንዲሁም እየተሰሙ ያሉ ወሬዎች ሁኔታነቱን ጥያቄ ምልክት ውስጥ አይከቱትም ወይ የሚለውን በስፋት እንመለከታለን። ሁለተኛው ርዕሰ ጉዳያችን የሚሆነው በኢትዮጵያ እግር ኳስ ውስጥ በማሰልጠን ሙያ ላይ የሚገኙ የኢትዮጵያ እግር ኳስ ባለሙያዎች ባጭር ጊዜ ያሰልጣኝነት ቅጥርና ባጭር ጊዜ ዝውውር ምን ፋይዳ ያለው የእግር ኳስ እድገት ለሀገሪቱ እግር ኳስ ብሎም ደግሞ ለክለቦች ቅርስ ይዘት እንዲሁም ደግሞ የክለብ መለያ ከለርን በመፍጠር ረገድስ ምን ያህል ውጤታማ ይሆናሉ የሚለውን አንስተን ውይይት እናደርጋለን። ዛሬም እንደተለመደው የክብር እንግዳ በማድረግ የጋበዝነው ጋዜጠኛ ማርቆስ ኤልያስ ለረጅም ጊዜያት በህትመት ሚዲያ እንዲሁም ደግሞ በኤሌክትሮኒክስ ሚዲያ እና በአሁን ሰዓት ደግሞ በአፍሪካ ግዙፉ የቴሌቪዥን ጣቢያ ሱፐር ስፖርት ላይ የአገር ውስጥና የዓለም አቀፍ እግር ኳስ ጨዋታ ሜን ወይም ደግሞ ሊድ ኮሜንታተር በመሆን እያገለገለ ይገኛል። የፕሮግራሙ አዘጋጅ በጋሻው አየለም ይገኛል። ፋሲረዲ ፕሮግራሙን እየመራው አብረናችሁ የምንቆይ ይሆናል። ሁሉ ስፖርት ቤቲንግ እናንተን ያስማና አምስት ስኪት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን፣ ምርጥ ምርጥ ጉርሾችን ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ኑን ሸልሙላ ከሁሉ ስፖርት ጋር የደገፉ ያረዱ ያሸንፉ። እንዴት ሰነበታችሁ? እንኳን ደህና መጣችሁ። እንኳን ደህና ቆየን። ማርክ እንዴት ነው ሳምንቱ? በጣም አሪፍ ነበር። በጋሻው? አዎ፣ ሁሌ ማርክ አለ ሲባል ሁልጊዜ የኛ ስፖንሰር ነው ዋናው ስፖርት። እሱ እንዴት ነው አንተ? ሁሉ ስፖርት ነው ዋናው ስፖርት እንዴ? ይቻላል እንዴት? ልና በእንደዚህ ስለው ለማርክ እስከሚሄድ ድረስ ፖሎ ቲሸርት ነው ብሎ አብትሽን በጣም እናመሰግናለን። ክብራትና ክብራን ተመልካቾቻችን ይህንን ፕሮግራም በክብር ስፖንሰር ያደረጉላችሁ ሁሉ ስፖርት ነው። የምንጊዜም የዝግጅታችን አጋር የሆነው ሁሉ ስፖርትን ከልብ እናመሰግናለን። እንዲህ እንድንዋብና እንድናምር አድርጎ ያቀረበን ደግሞ ዋናው ስፖርት የስፖርት ትጥቅ አምራች ተቋም ነው። ዋናው ስፖርት በሀገር ውስጥና በዓለም አቀፍ ደረጃ በቅርብ ጊዜያት ውስጥ ተወዳጅነትን እያገኘ የመጣና ከየትኛውም የአየር ሁኔታ ጋር ምቹ የሆኑ ልብሶችን እያቀረበ ይገኛል። በአውሮፓና በሰሜን አሜሪካ በሚደረጉ የኢትዮጵያን የስፖርት ውድድሮች ላይ ለበርካታ ክለቦች ትጥቅ በማምረትና በማቅረብ ገቢውን እየተቆጣጠረ ይገኛል። ሁሌም ዋናው ስፖርት ወደፊት ብለናል። ፕሮግራማችንን ጀምረናል። እንግዲህ የተለያዩ ጉዳዮች እየተሰሙ ይገኛሉ። ማርክ በጋሻው፣ ባለፈው ሳምንት እንደምታስተውሉት የተጫዋቾች ዝውውር ህገ ደንቡን በተመለከተ የህጉ መውጣት ጠቀሜታው ምን ሊሆን ይችላል፣ እየወጣ ያለው ህግና የክለቦች አተገባበር እንዴት ሊያደርጉ ይችላሉ ብለን ህጉን አውድሰን ነበር። በዚህ ሳምንት ደግሞ የተጫዋቾች ዝውውርና ይፋ የሆነ የመጣው የገንዘብ መጠን መነጋገሪያ መሆን ላይ አንዳንድ ጥያቄዎችና በተለይ ደግሞ የስፖርት ቤተሰቡ ነው እንዴ እውነት ነው የሚሉ ጥያቄዎችን እያነሳ ይገኛል። እና የመጀመሪያው ጉዳያችን አድርገን በሱ ላይ እንነሳለን። ማርክ፣ ያው እንግዲህ ዛሬም እንግዳችን ስለሆንክ ከአንተ እነሳለሁ። የወጣው የተጫዋቾች የዝውውር ህገ ደንብ አለ፣ የደሞዝ ጣራ ገደብ አለ። ደሞዝን ባይከለክልም ግን ደግሞ 57 ሚሊዮን ብር ብሎ ያስቀመጠው ጣራ አለ። ተጫዋቾቻችን ተዘዋወሩ የሚለው ነገር ይፋ መሆን ከጀመረ በኋላ በፌዴሬሽኑ የምናያቸው የዝውውርና ወርሃዊ ደሞዝ ክፍያዎች ትንሽ ጥርጣሬ ውስጥ እየከተቱና የስፖርት ቤተሰቡን ግራ እያጋቡት ይገኛሉ። ምን ታዘብክ? ከትዝብት እንነሳ። አሁ እንግዲህ ሰሞኑን አነጋጋሪ ነው የዝውውር መስኮቱ። እንግዲህ በሐምሌ 8 ነው የተከፈተው እና ከዛ በኋላ ጭምጭምታዎች ይሰሙ ነበር፣ የተለያዩ ተጫዋቾች ወደዚህ ክለብ ገቡ የሚሉ። ግን በፌዴሬሽኑ በኩል ይፋ ለማድረግ ተጫዋቾች ከፈረሙ በኋላ ኮንፈርሜሽን የመስጠት ነገር ትንሽ የመቀዛቀዝ ስሜት አሳይቶ ነበረ። ካለፈው ሰኞ ወዲህ ይበልጥ ይፋ እየሆነ ነው የመጣው እና መፈራራቶች ነበሩ። ምክንያቱም ይታወቃል ያለው ነገር
ለአንድ ተጫዋች መታወጣው የዘውር መጣን አለ ያ መጣን ካፍ የሚል ከሆነ በዛው ሬት ከቀጠለ ክለቡ በምን አይነት መልኩ ያንን ገደብ የ52 ሚሊዮን ብር ወይም እስከነ ኢንሴንቲቭ 57 ሚሊዮን ብር እንዴት አርጎ ነው የሚያብቃቀው የሚል ነገር ታነሳለህና እንግዲህ የሆነ ያለው ነገር ትንሽ ከባድ ነው መተማመንን የሚያሳጣ እርስ በርስ መወነጃጀል እርስ በርስ አለመከባበርን የሚፈጥር ህጉንም ቫዮሌት የማድረግ ነገር ታያለህና ይሄ ነገር ትንሽ ስሜት አይሰጥም የዝውውር ዋጋው የ ምንድነው አሁን ኦክታይ ገበያውን ታቋዋለህ በወርዳመቱ ማን ነው ጥሩ ፐርፎርማንስ ያሳየው የሚለውን ነገር ታቋዋለህ የትኛው ተጫዋች ምን ያህል ሊጠይቅ እንደሚችል ዝም ብለህ በኮመን ሴንስ የምትረዳው ነገር አለና ፌዴሬሽኑ ላይ ይፋ ሲሆን ግን ትንሽ ያስቸግራል አነስ ብሎ ይታያል በፊትም ሲጠረጠር የነበረው ነገር ያ ነው ይሄ የ50 ሺህ ብሩ ታሪክ የተደገመ ነው ይመስላል በርግጥ አሁን ሚገድብ የለም አንዳንድ ክለቦች 500 ምናምን ሺህ ለወራይ ከፍለናል ያሉ አሉ አንዳንዶች 480 ሺህ ከፍለናል ትንሽ ሴንስ ያደርጋል ስሜት ይሰጣል አንዳንዶቹ ግን ግራ ያጋባል በነበሩበት ክለብ ክለቡ የከፈላቸው ያቀረበላቸው ዋጋ አለ እነሱ ደግሞ አይ ይሄ አይበቃንም ብለው ወደ ሌላ ክለብ ሄደው የዝውውር ዋጋውን ስትመለከት ፌዴሬሽኑ ይፋ ባደረገው ላይ የቀደመው ክለብ ይሄ እናት ክለባቸው እንበል ያ ክለብ ካቀረበላቸው በግማሹ ነው የተጠቀሰው የኢትዮጵያ እግር ኳስ ፌዴሬሽን ዝውውር ላይ ያንንማ ቀድሞ አሳዳጊ ክለባቸው ወይንም ደግሞ ቀድሞ የነበሩበት ክለብ በሁለት ጥፍ አቀርቦላቸዋልና ትንሽ ማለት በዚህ ሰዓት የስፖርት ቤተሰቡ የአምሮ ደረጃ ከ30 እና ከ40 አመት በፊት ከነበረው የስፖርት ቤተሰብ አንጻር ስታየው በጣም ያደገ ነው በፊት ምላውን በስፖርት ጋዜጠኝነት ከ30 ከ40 አመት በፊት ብትሰራ አንተ የምትናገረው ነገር ማንም ክሮስ ቼክ የሚያደርግ የለም ሊቀበል ይችላል አሁን ግን ያርማል የስፖርት ቤተሰቡ እና ይሄንን የስፖርት ቤተሰብ ደግሞ ልታታልል አትችልም ያቀዋል ሁሉንም ነገር ከጀርባ ያለውን ነገር በኢትዮጵያ እግር ኳስ ላይ የሚሰራውን ነገር እኔም አንተም ባለሙያ ብንሆንም በጋሻውም ባለሙያም ቢሆን ከኛ ይበልጥ ሳይኮሎጂም በሚገባ የሚያቅ በሚሊየን የሚቆጠር የስፖርት ቤተሰብ አለ ኢትዮጵያ ውስጥና ማን ነው የምታታለው ትንሽ ግራ ያጋባልና ህጉ ተቀምጧል 16ቱም ክለቦች አመራሮች ወይም ተወካዮች ያጸደቁት ነው አጀብጨው ሼር ካምፓኒው ጋር በነበረው ድርድር ተመለሰ ደግሞ አንተ ህጉን ቫዮሌት ስታደርግ ያስቸግራል እንግዲህ በምን አይነት መልኩ መጓዝ ይቻላል ለኔ እንቆቅልሽ ነው ነበር ክብራትና ክብራን ተመልካቾቻችን የተጫዋቾች የዝውውር ገበያና ይፋ የሆነ ያለው ተመን ብዙ ጥያቄዎች ያስነሳል ማርክን እንደማሳያ ያነሳው ጉዳይ አለ ይሄንን ነገር ወደ ውይይት መድረክስና መጣውም ዋንኛው ጉዳይ የነበረበት ክለብ ላንድ ተጫዋች ልክፈል ይያለ ካለው ደሞስ በግማሽ ባለሰው ዋጋ ወደ ሌላ ክለብ ተዘዋወረ የሚል ዜና መሰማቱ የእግር ኳስ ቤተሰቡ ላይ ብዥታ ፈጥሯል የሊግ ካምፓኒው ሆነ የኢትዮጵያ እግር ኳስ ፌዴሬሽን የተቀመጠው የ57 ሚሊዮን ብር የደሞዝ ጣሪያ ተጫዋቾች በአመት ለአንድ ክለብ ለተጫዋቾች ቅጥር ለደሞዝ ክፍያ የሚያወጣው ቫዮሌት አያደርግም ወይ የሚል ጥያቄ ተደጋግሞ እንዲነሳ ያደርጋልና ይሄንን ነገር ለመቆጣጠር የሊግ ካምፓኒው ሆነ የኢትዮጵያ እግር ኳስ ፌዴሬሽን ያቅማቸውን ጥረት እንደሚያደርጉ በጋራ በሰጡት መግለጫ ላይ መናገራቸው ይታወሳል። አሁን ግን ይፋ የሆነ ያለው የደሞዝ ክፍያ ለምሳሌ ባለፈው የውድድር ዘመን ቶፕ የነበሩ ተጫዋቾች ወደ ሄዱበት ክለብ ሲገለጽ ዝቅ ብሎ ይታያል። አንዳንድ ክለቦች ቀደም ሲል ማርክ እንደገለጸው ሻል ባለ ወይም ደግሞ ለኡነት የቀረበ በሚመስል መልኩ የተጠቀሳለ ያነሰም እና ደግሞ ጥርጣሬ እንዲፈጠር ለኡነት በቀረበ መልኩ ስንል እንደ ፕሮግራማችን አቋም ይዘን እናገረው ክብራትና ክብራን ተመልካቾቻችን ለኡነት በቀረበ መልኩ ስንል ከገበያው ወቅታዊ ሁኔታ አንጻርና ከዚህ ቀደም ከዚህ አመት በፊት ያሉ ሁለት አመታት ወደ ኋላ ተመልሰን ባየነው የዝውውር ዋጋና በነበረው የእግር ኳሱ የዝውውር መስኮት ሂሳብ ለማለት ነው ተጭበርብሯል ወይም ደግሞ ውሸት ተሰርቷል ይያልን ሳይሆን ጥርጣሬዎች እንዲፈጠሩ ምክንያት ሆኗል ስፖርት ቤተሰቡ ተደጋጋሚ እነኚህን ጥያቄዎች ያነሳ ስለሆነ የሚመለከታቸውም ኮንሰርን ሆነው ትኩረት አድርገው እንዲመለከቱት ለማለት እንደሆነ ልብ እንድትሉልን እንወዳለን በጋሻው የዝውውር መስኮቱ ከመጀመሪያው ቀን ከሐምሌ 8 ጀምሮ ሲገለጽ በደንብ እየተከታተልን እየተነጋገርን ነበርና አሁን እግር ኳስ የተጫወት ከአንዳንዴ ይገርመኛል እግር ኳስ የህግ ስፖርት ነው
እግር ኳስን የሚመረው አካልና ደግሞ አንዳንድ ክለቦቻችን ደግሞ በጣም በሚያሳዝን ሁኔታ ህግን በደንብ ማክበር ይገባቸዋል ከብዙ ነገሮች አኳያ የምትላቸው ክለቦች አንዳንዴ ህጉ ላይ ረገጣ ሲያደርጉ እንደገና ደግሞ በዚህ ሂደት ውስጥ የሚበደሉ ክለቦች እንዳሉ መናገር ይችላል። ከዚህ ቀደምም ቅሬታ ያቀርቡ የነበሩት እንደ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ ያሉ ቡድኖች ከደጋፊዎቻቸውና ህዝባዊ መሰረት አለን ብለው የሚያስቡ ክለቦች በዚህ አይነት ሂደት ውስጥ ጫና ውስጥ ሊወድቁ እንደሚችሉ መናገር ይችላል። እነሱ ምሳሌ ያደርግን እንጂ ሌሎችም ሊኖሩ ይችላሉና ጫና አያሳድርባቸውም ወይ እንዲህ አይነቱ ነገር? ምን ሴንስ አረካንተስ ምን ተሰማ ሁኔታው ስታይ? በወቅቱ እንደውም ማርክ ገልጾታል የነበሩበት ክለብ 600 ምናምን ሺህ ብር ያቀርብላቸው 600 ምናምን ሺህ ብር ሲያቀርብ መንግስት ከዚህ ተጫዋች ኤ ከተባለው ተጫዋች ላይ ማግኔት የሚገባውን ያገኛል። አሁን ግን ኤ የተባለው ተጫዋች ሄዶ ሌላ ክለብ ላይ ሲፈርም የተጻፈው ደሞዝ አራምባና ቆቦ ነው። እዛ ክለብ የነበረበት ክለብ ያቀረበለት በግማሽ ነው። አንድ መንግስትም ማግኔት የሚገባውን ነገር እንዲያጣ አድርጎታል። ኤ የፈረመበት ቢ የተባለው ክለብ ላይ መንግስት ማግኔት የሚገባውን ነገር አጣ ማለት ብዙ ነገር ነው የምታስተጓጉለው። ስለዚህ እውነቱ ፊለፊት ካልወጣ ለምንድን ነው እንዲመደባበቅ ያስፈለገው? ትላልቅ ተጫዋቾች ናቸው። ለምን 1 ሚሊዮን አትከፍለው? መብቱ እኮ ነው ተጫዋቹ። መንግስት ግን ማግኔት የሚገባውን ማግኔት አለበት። እንደዚህና በጠረጴዛ ስር መቀባበል አሁንም አልቆመም ማለት ነው። 100 ምናምን ሺህ ብር ብዙ ተጫዋቾች የነበሩበትን ክለብ እየለቀቁ ይወጡ ነው። የነበሩበት ክለብ እኮ የተሻለ ብር ሰጥቷቸዋል። አሁን ፌዴሬሽን ሄዶ ከፈረሙት በተሻለ። ለምንድን ነው መሸሸግ፣ መደበቅ፣ መዋሸት ያስፈለገው? ወይስ ክለቦቹን ለመጉዳት? እንደውም ሊካምፓኒው ምን ብሏል? ህጉ ካልተከበረ ይፈርሳል ማለት ነው። በቃ እንደውም ከተመቻቸ ጊዜ ካለን እነሱን ፈቃደኛ ከሆኑ አንዳቸውን እንደ እንግዳ አድርገን ጋብዘን በዚህ ጉዳይ ላይ የምናወራበትም ጊዜ ሊኖር ይችላል። ፈቃደኛም ከሆኑ በአስቸገረንም ቢሆን እንጂ ህግ መከበር አለበት። ህግ ካልተከበረ ሁለት ክለብ አንድ ክለብ ሲሆን ሁሉም 19ኙም ክለቦች ህግን ማክበር አለባቸው። ህግን ካላከበሩ ነገ በህግ አምላክ ክልትላችንም ተጫዋቹም እኮ ይሸወዳል። እዚህ ላይ ፌዴሬሽኑ የሚያውቀው ፋሲል የፈረመው በ156,000 ብር ነው። ውስጥ ለውስጥ የተደራደረው 800 ምናምን ሺህ ብር ሊሆን ይችላል። ግን ፌዴሬሽኑ የሚያውቀው 100 ምናምን ሺህ ብር ነው። ይሄ ክለብ ውጤት ካጣ ፋሲል ከደሞዝ የተከለከልኩ ብሎ የመናገርም አቅም የለውም። ደሞዝ 100 ምናምን ሺህ ብር ነው እየተከፈለው ነው። ኧረ 800 ነው የተባባል ነው የለም መረጃ። ስለዚህ ተጫዋቹ ሊጎዱ ይችላሉ። እውነትን ይዘው መንግስት ማግኘት የሚገባውን እንዲያገኝ፣ ክለቡም እንዲጠቀም፣ ልጁም እንዲጠቀም፣ በልጁ ክለቡ እንዲጠቀም። አሁን 500 ምናምን ሺህ ብር የፈረመ ዳዊት ተፈራ መድን ገብቷል። ይሄ ደስ የሚል ፊልም ነው። ምንም በዚህ ላይ እኔ ልደራደርም አልችልም። ነገ ደግሞ በዳዊት መጠቀም የሚገባው ክለቡ በደንብ ሊጠቀምበት ይችላል። ነገ ግን ተነስቶ አይ እንደዚህ ነው መባባል ልክ ነው ብዬ አላምንም። የኢትዮጵያ እግር ኳስ እድገቱን እናውቀዋለን። ከፍተውም የተደረሰ እንደሆነ እንደዛው ዛሬ ላይ ካለበት ለነገ ፈቀቅ አይልም። የዛሬ 10 ዓመት ከነበረበት ለዛሬ የተለየ ታሪክ ያለው በአፍሪካ ዋንጫ ባለፍንባቸው ሂደቶች ሁለት ጊዜ ደርሰናል። ከ33 ወይ 34 ዓመት በኋላ ባለው ጊዜ ሁለት ጊዜ ለአፍሪካ ዋንጫ ብንገባም ከምድባችን ማለፍ ያልቻለን፣ በምድብም አንድም ጨዋታ ማሸነፍ አልቻለን። ቻል ላይም እንደዛው። እግር ኳሳችን ግን የደሞዝ ጣሪያው ከፍ እያለ መጥቶ ልጓም እንዲበጅለት ታስቧል። ቀደም ሲል ማርክ ባነሳው ጉዳይ ላይ አንድ ጥሩ ታሪክ አመጣታል። የተጫዋቾች የደሞዝ ጣሪያ 50 ሺህ ብር ይሁን ሲባል ክለቦቻችን ተስማምተው አጨብጭበው አጸደቁ። ሁለት ወር ባልሞላ ጊዜ ውስጥ የተጫዋቾች ዝውውር ሲከፈት 50 ሺህ ብር ደሞዝ ይጻፋል። የሚከፈለው ግን ከጠረጴዛ በታች ብዙ እንደነበርና ከዛ ወዲያው ህጉ እንዲፈርስ ሆኗል። በእርግጥ ፕሮፌሽናል የሆኑ ተጫዋቾቻችን የሚሰጣቸው ገንዘብ ለምን ትሪሊዮን አይሆንም? የመክፈል አቅም ካለው ይሰጣቸው፣ ለሚሰሩት ስራ ነው የሚያገኙት። ግን ደግሞ እንደተባለው በስማቸው ላይ እንደተለጠፈው ታግ እንደተደረገባቸው ያገኙታል ወይ ትልቁ ጥያቄ ነው የሚሆነውና እንደዚህ አይነቱ አሰራር ለእግር ኳሳችን እድገት ማነቆ እንደሚሆን ማንም ገና ዛሬ የተወለደ ልጅም ሊያውቅ ይችላል። ለምንድን ነው ህግ ማክበር የከበደን? ማርክ፣ በርከት ያሉ አመታት ኢትዮጵያ እግር ኳስ አካባቢ ኖረናል፣ አይተናል፣ ተመልክተናል።
ከሚዲያ ውጪ የሚያገኙ ሰዎች ኮሪደር ላይ ብዙ ታሪክ ይነግሩዋል ግን ደግሞ ወደ ሚዲያ ንስተላቸው አይመጡ ኡነታው የት ጋር እንዳለ ለህብረተሰባችን ታንጀብል በሆነ መልኩ ለማቅረብ እንቸገራለን ተበደየውም አይነግርም በደየውም ራሱን ይሸሽጋል አሁን ከተጫዋች ዝውውር ጋር የተሰማ እንዳለው ከሆነ የጎሲፕ ነገር አይደለም እናውራው ግንባር ግንባር የሆኑ ቦታዎች ላይ መሬትም እየተሰጠ እንደሚገኝ የሰማን ያለ ነው ከዝውውሩ አንድ አካል ተደርጎና ኡነት ነው ወይ ወይም ደግሞ ክለቦቻችን እኛ እንዲ ያላደረግንም እኛ ግልጽ ነን ብላችሁ ለምን ወደ ሚዲያው አትመጡም ለምን ይሄን ስራ ይሰራሉ ከሚባሉ ክለቦች ጋር አንድ ላይ ተጨፈለቃላችሁ ራስን ክላሪፋይ ማድረግም ጥሩ ይመስለኛልና ማርክ ምን ለማግኘት ነው ሁለት አመት ኮንትራክት ያስፈረምከው ልጅ በትክክል ባልሆነ የደሞዝ አከፋፈል መንገድ ወስደከው አንድ ቡድን በትንሹ ለግንባታ እስከ 18 ወር ይፈጃል ይባላል አይደል ተዋህዶ ወደ ዋንጫ ስኬት ወደ ክፍላጉራ ወደ ሀጉራ ይደርስና ለእግር ኳሳችን ይጠቅማል ምን ለማግኘት ያው ባለፈው ሳምንትም ስንገልጸው ነበር ትንሽ ያስቸግራል አሁን እየወጣ ያለው ክፍያ በጋሻው በተናገረው ነገር ላይ ይበልጥ ተጨማሪ ሐሳብ ለመስጠት በየጊዜው እየጨመረ ነው የመጣው እንግዲህ አምና ከፍተኛው ክፍያ 630 ሺህ ብር ነበር ወራዊ ስለዚህ አሁን ወደ ኋላ ይመለስ በየአመቱ ይጨምራል እንጂ የሚቀንስ ነገር የለም እንግዲህ ያ 50 ሺህ ብር ጊዜ ተቀሳለ ያን ጊዜ 100 ሺህ ብር ነበር ወራዊ ክፍያ ሳሙኤል ሳኑሚትዝ ይለኛል ወደ ኢትዮጵያ ቡና ሲያመራ የሁለት አመት 2.4 ሚሊዮን ብር ከ2007 ለ2008 ሲሄድ የነበረውን አስታውሳለሁ እና ያን ጊዜ ወደ 50 ሺህ ብር ይሻገር የሚል ነገር ነበር እንግዲህ በየጊዜው አሁን እንደዚህ እየጨመረ ነው እየመጣ ያለው ተጫዋቾቹም የሚከፈላቸው ክፍያ ጥያቄ የሚነሳበት ጉዳይ አይደለም ከ630 ሺህ ብር በላይ ወደፊት እንደሚሄድ ለሚሊየንም የተጠጋ እንደሆነ ገስ ማድረግ ትችላለህ ዞሮ ዞሮ ወደ ጥያቄ ስመጣ ነገሩ ትንሽ አስቸጋሪ ይመስለኛል እንግዲህ በየሁለት አመት ተጫዋች እያስፈረምክ አይመጣም የመጀመሪያ አመት ላይ ያው ከዚህ በፊት በተደጋጋሚ ስንገልጸው ነበር የመጀመሪያ አመት ላይ ትንሽ የማልመጥ ነገር አለ ሁለተኛው አመት ላይ ግን ኮንትራቱ ስለሚጠናቀቅ እዛ ላይ የቀጣይ የሚፈርመውን ፊርማ ለማሳደግ የመጨረሻ አቅሙን አውጥቶ የመጠቀም ነገር ታል የመጀመሪያው አመት ላይ እንደውም በፊት የሚባሉ ነገሮች ነበሩ ላይ ክልል ጨዋታ ሲኖር እንዳሁኑ አንድ ቦታ ላይ አልነበረም ኮሜንዳዌ ነበርና አራተኛ ቢጫ ካርድ ያለበት ተጫዋች ቀጣይ ጨዋታ ትንሽ ከአዲስ አበባ ወጣ ያለ ቦታ ከሆነ ወይም ሜዳው ለመጫወት ምቹ ምናምን ካልሆነ ሆም ብሎ ቢጫ ካርድ መመልከት አምስተኛ ቢጫ ካርድ የማልመጥ ነገር ወደ ኋላ የመቆተት ነገር አለ ይባል የመጀመሪያው አመት ላይ ሁለተኛው አመት ላይ ግን እንደዛ አይደለም ይበልጥ ያንን የማድረግ ነገር ነው ዞሮ ዞሮ ስታዲየም ቋንቋ ይባጠሳል ጥያቄ የለው እና ሁሉም ነገር የሚገኘው የክለብ አመራሮች እጅ ላይ ነው የክለብ አመራሮች ኃላፊነት ሳይሰማቸው ሲቀር አሁን እንደምናየው ነገር እናያለን ራሳቸው ናቸው ያጨበጨቡት ህጉን ሲያወጡ በቃ ይሄ ይሁን እኛ ደሞዝ መክፈል አልቻልንም ሲሉ የነበረው እና አሁን ተመልሰው እንደዚህ ሲያደርጉ ማየት በጣም አስቸጋሪ ነው ባለፈው ሳምንትም ስንል ነበር የኮንትራት ጊዜውን ማራዘም ምንም ጥያቄ በሌለ መልኩ ሚኒመም 3 አመት ማድረግ አሁን አንዳንዶቹ የአንድ አመቱን ለሚፈርሙ አሉ ባለፈው ሳምንትም እንደገለጽኩት በአንድ አመት ተኩል ለሶስት ክለብ የሚጫወት አለ እና ይህንን ነገር ማስቆም የሚችሉት የክለብ አመራሮች ናቸው ተጫዋቹ ምንም ሊያደርግ አይችልም ተጫዋቹ በቃ ስትፈቅድለት በገንዘቡ ነው የሚፈልገው ያንን ነገር ያደርጋል አንተን ልጓም ልታበጅለት የሚገባው ያ ሲሆን ደግሞ ኃላፊነት የሚሰማቸው ሰዎች እግር ኳሱ ላይ እስካላመጣን ድረስ በእግር ኳሱ ውስጥ ያለፉ ማኔጅመንቱን የሚያውቁ እግር ኳሱን ለማሳደግ ህልም ያላቸው ሰዎች እስካልመጡ ድረስ በጣም አስቸጋሪ ነው የሚሆነው እና ያሰልጣኝ የተጫዋቾች ዝውውር በአንድ ጊዜ እንደዚህ ሲሆን ያሰልጣኞች ሹምሽር በአንድ ጊዜ እንደዚህ ሲሆን መመልከት በጣም አስቸጋሪ ነው ቆም ብለን ካላሰብን የት ቦታ ነው የሚወስደን ነው 50 ሺህ ብር በሚከፈልበት ጊዜ 50 ሺህ ብር ይቀመጣል ፔርጉል ላይ ከጀርባ የሚሰጠውን ነገር አታውቅም ቅድም የገለጽከው ነገር አለ የመሬት ጉዳይ ይሄ የተለመደ ነው ከሁለት ዓመት በፊት ነው 2013 ክረምት ላይ እና 2014 ክረምት ላይ ለሁለት ተጫዋቾች ከክፍያ ባሻገር አሁን ተጫዋቾቹ መገለጽ አልፈልግም ትልልቅ ተጫዋቾች ናቸው አንደኛው በተከላካይ ሌላኛው በአጥቂ ቦታ ላይ የሚጫወቱ ናቸውና ለሁለት አመት የተባለው ነው እንግዲህ 77 ሚሊዮን ብር ይሄ ማለት እንግዲህ 2013 ክረምትና 2014 ክረምት ከሁለት አመት በፊትና ከሶስት አመት በፊት በዚህ ሰዓት ያልከው ነገር ሆኖ 77 ሚሊዮን ዝም ብሎ የተባለው ከዛ ሚሊዮን በላይ ሊሆን ይችላል እና መሬት እንዲሁም የኢንቨስትመንት ቦታ የሚሆን ሁላ ጭምር ሰምተናል እና ያው ይሄ እንግዲህ ተጨማሪ ማባቢያ
ከሌሎች ክለቦች ጋር ኮምፒት አርገ ከሌሎች ክለቦች ላይ አንድ ተጫዋች ነጥቀ ለመውሰድ በመታረገው ጥረት እንደ አንድ አድቫንቴጅ መውሰጃ ነው ይሄና አይሆንም ማለት አይቻል እንግዲህ ካለውና ከመታየው አንፃር ይሄንን ነው መናገር የሚቻለውና የት ለመድረስ ነው ትንሽ ግራ ያጋባል ምልህ ባለፈው ሳምንት ምናልባት በርግማን ውስጥ ያለ ምርቃት ነው ስንል ነበር አሁን ኮምፒት ማድረግ የማይችሉ ወይ የገንዘብ አቅማቸው ጠንካራ ያልሆኑ ክለቦች አሉ አሁን ጥራት የሌላቸውን ተጫዋቾች እያስፈረሙ ያሉ እንደዚህ አይነት ክለቦች አንደር 17 እና አንደር 20 ላይ በጣም መበረታታት አለባቸው በጣም ሲሪየስ መሆን ማለት የተማላ ኮቺንግ ስታፍ ሲሪየስ ደም ይወዳደር ግድ ነው አይወጪዎቹ ያው ከ6 አመት እስከ 16 አመት ወይም ከ8 አመት እስከ 18 አመት የ10000 ሰዓት ለመምር ነው በሳምንት የ20 ሰዓት በአመት የ1000 ሰዓት በ10 አመት የ10000 ሰዓት እንዴ ነው የሚሰራው አንድ ተጫዋች አንዳንድ ቡድን ከመቀላቀሉ በፊት በ10 አመት ውስጥ ጊዜው በእንደ አይነት መልኩ ነው የሚሄደው በእኛ ሀገር ኮንቴክስት ያንን ማረግ ይቻላል ወይ ይቻላል ግን ነው ማክሲመሙን ኮንቴክስቹአሊ ቀረብ የሚለውን ነገር አድርገን ያንን ነገር መስራት በተሟላ ኮቺንግ ስታፍ ሲሪየስ በሆነ መልኩ በመስራት ለዛ ቦታ ጥሩ ሪከርድ ያላቸው ጥሩ ታለንት ያላቸው አሰልጣኞች በመሾም ሌላው ምን ማለውን ጥሩ ማድረግ አሁን ኢትዮጵያ ቡና ወራይ 25000 ብር ለመልማዮች ከፍሎ ሲሪየስሊ አመቱን ሙሉ ሱፐር ሊግ ሲመለከቱ ታችኛው ሊግ ሲመለከቱ የነበሩ የቀድሞ ተጫዋቾች ናቸው አሁን የተወሰኑ ተጫዋቾችን ከታች አመተው ለኢትዮጵያ ቡና እንዲፈርሙ ያደረጉትና አንዳንዱ የ4 አመት አንዳንዱ የ3 አመት እንደዚህ እንዲፈርሙ አድርጓል አሁን ባለው ኔታ ውሃ ቅዳ ውሃ መልስ አይነት ነገር ነው በሌሎች ክለቦች ላይ ወይም በአብዛኛው የምትመለከተው ነገር ያ ምን ይፈጥራል ተመሳሳይ ተጫዋቾች ወደ ሆኑ ክለቦች ሲዟወሩ ታያለ ስለዚህ አያድግም ያ ነገር ተጫዋቾች እድሜ እየጨመረ ነው የሚመጣው ዲክላይን እያደረገ ነው የሚመጣው በዛ ላይ ተመሳሳይ ተጫዋቾች ናቸው ስታንዳርዱ አንድ አይነት ነው ያሰልጣኞችም አቅም ኦልሞስት ተመሳሳይ ነው ተጫዋቹ አቅም ተመሳሳይ ሆኖ ያሰልጣኙ አቅም ተመሳሳይ ሆኖ ተጫዋቹም ከሆነ ክለብ ወደ ሆነ ክለብ አሰልጣኙም ከሆነ ክለብ ወደ ሆነ ክለብ አንድ አይነት ሰዎች ብቻ ናቸው እንትን ይያሉ ያሉትና ትንሽ ያስቸግራልና በዚህ አይነት መልኩ መንቀጥል ከሆነ አስቸጋሪ ነው ባለፈው ሳምንትም እንደገለጽኩት ተደጋጋሚ ስራዎችን ወይም ትላንት የሰራው ስራ ለውድቀት ዳርጎ ዛሬም በተመሳሳይ መንገድ ሄደ የተለየ ውጤት መጠበቅ አይቻልምና አሰራሩን ወጣ የሚያረግ ክለብ ቢኖር የተሻለ ይሆናል ግን አሁን ለጊዜ ደስታ ነው የተወሰኑ ተጫዋቾችን አመተ በተጫዋቾች ኳሊቲ ዋንጫ ወስደ ጊዜ ጭፈራ ነገር ነው ያለውና መስተካከላል በጣም ጥሩ ክብራትና ክብራን ተመልካቾቻችን እንዲህ አይነት ሐሳቦችን ስናነሳ እግር ኳሳችን ፈቀቅ የሚልበት ክፍለ አህጉራዊ ተፎካካሪነቱ ከፍ የሚልበት ሁሌ አጽንኦት ሰጥተን ስንነጋገር ክፍለ አህጉራዊ ተፎካካሪነቱ የተሻለ እንዲሆን እንደምንለው ከጅቡቲ ከኬንያ ከዩጋንዳ ከታንዛኒያ ከሩዋንዳ ከብሩንዲ የሴካፋ ዞኖች ከዛ ደግሞ ጥራቱ ያደገ ሲመጣ ከሰሜን ከምራብ ከደቡብ አፍሪካ ሀገራት ጋር ቢሆን ጥሩ ነው በክፍያ ችግር የለም ደርሰንባቸዋል ደቡብ አፍሪካና ሰሜን አፍሪካ ሀገሮች ይቀድሙናል ከደቡብ አፍሪካና ከሞሮኮ ሊቀጥሉ የኢትዮጵያ ሊግ ሶስተኛ ከፋይ እንደሆነ የሊግ ካምፓኒው የስራ ኃላፊዎችም እንዲሁ ሲናገሩ የተሰማበት አጋጣሚ እንዳለ ይታወቃል የኢትዮጵያ ፕሪሚየር ሊግ በአዲስ መልክ ከተጀመረ ወይም ደግሞ አሁን ያለበትን ቅርጽ ይዞ ከተጀመረ ከ1990 ወዲህ ያሉ ቁጥሮችን ስንመለከት መብራት ኃይል ንግድ ባንክ ጅማ አባጅፋር መዕለ 70 አንደርታ ዋንጫዎችን በልቷል ደደቢትን ጨምሮ ከዛ ወዲህ አብዛኛው ጊዜ ዋንጫ ባለ ድል መሆን የቻለው ኢትዮጵያ ቡና ማን ጊዜ ወስዷል ቅዱስ ጊዮርጊስ እንደሆነ ይታወቃል በተጫዋቾች የዝውውር ገበያ ላይ የሚራኮቱ ክለቦች ግን አንድም ለዋንጫ ያልቀረቡ የዘንድሮው ንግድ ባንክን ሳረሳ እንዲሁም ደግሞ በተለምዶ ደረጃ መዳብ ይባል ማhall ላይ የሚቆዩ ክለቦች ማል ሰፋሪው የሚቆዩ ክለቦች ምንም ፋይዳ ቢሲሆኑ ኢትዮጵያ ላይ ተፎካክረው ጤታማ ቢሆኑ እንኳን የአፍሪካ የሀገራት ተሳትፎ ሲመጣ ወገብን ቀለን ማቀን ጨርቀን የሚሉ ክለቦች እንደሆኑ በተደጋጋሚ ተመልክተናል አንዳንድ ክለቦች አልፈው የአውሮፕላን ቲኬትና ፕሮሰስ ለማድረጉላ ተቸግሯል እዛው ላይ ክሎፕ ወይም ደግሞ ክለብ ላይሰንሲንግ ኦንላይን ምዝገባው ሲደረግም በርካታ ክለቦች ቀላሉን ነገር ማሟላት አልቻሉም የተጫዋቾች ኢንሹራንስ ጉዳይ የፋይናንስ አስተዳደር ጉዳይ ምናምን ሊያውም የክለብ ላይሰንሲንግ ካፍ እና የኢትዮጵያ እግር ኳስ ፌዴሬሽን ወይም የሚመለከታቸው አካላት ሬዲሜድ አድርገው የሰፉላቸው ለክለቦቻችን በሚሆን ልክ የሰፉላቸው ነገር ራሱ ማሟላት የተቸገሩና ከተዘረዘሩት መስፈርቶች 6 7 8ቱን ማሟላት ያልቻሉ ክለቦች እንደነበሩም ተመልክተናል
አሁን ላይ አሟልተው ነው ወይስ ደግሞ እንደናት አይዟችሁ ተብለው መተው ነው? የተቀመጠው አካል ያስቀመጠው ሳን ያለ እሱ እናከብራለን። ግን ደግሞ ይሄ በሆነበት ሂደት ላይ ብዙ ብር አውጥተ የሚቀጠለው ተጫዋችን በክለብ ግንባታ ሂደት ላይ ክለብ በማሳደግ ሂደት ላይ ለነገ ፊውቸሪቲ በማታይበት ሂደት ላይ ችግር ውስጥ ይገባታል። ለምሳሌ የበጀትን ማኔጅ ማድረግ አንድ ያስተዳደር ጉዳይ እንደሆነ ይታወቃል። ክለቦቻችን በጀታቸው ማኔጅ ማድረግ ሳይችሉ ቀርተው እኮ ለደሞዝ ለተጫዋቾች ደሞዝ ሳይከፍሉ ወቀሳው ሲገቡ ተመክተናል። ሰርቪሶቻቸው ሲታሰሩ አይተናል። የምክትል አሰልጣኞችና የቡድን መሪ የሥራ ዝርዝር ውስጥ ወይም ደግሞ ጆብ ዲስክሪፕሽን ውስጥ ክለቡ የተጠቀመበትን የሆቴልም ሆነ ሌሎች ክፍያዎች ካልከፈለ እስኪ ከፍል ድረስ ሃንግ መደረግ ወይም ደግሞ መቆየት ዝርዝር ውስጥ ያለ እስኪመስል ድረስ ታይዘው ሰርቪሶች፣ ምክትል አሰልጣኞች፣ የቡድን መሪዎች ታይዘው ያየንባቸው አጋጣሚዎች አሉ። ይሄ ክብራትና ክብራን ተመልካቾቻችን ነጭ ሀቅ ያጋጠሙ በተለያዩ ዜና ሚዲያዎች እኛንም ጨምሮ የተዘገቡ የሆኑ ናቸው። ይሄ ባለበት ሂደት ግን የወጣውን ህግ ለምን የሚል ጥያቄ እንዲያስነሳ በሆነ መልኩ የደሞዝ ዝውውር ገለጻው የደሞዝ አገላለጹ ጥያቄ ምልክት ውስጥ ወድቋል። ለዚህ ምላሽ የምትሰጡ አካላት አሁንም በራችን ክፍት ነው። በ6121 ኤስን በማስቀደም መልእክት ላኩልን ወይም ደግሞ ቢሮ ድረስ ኑና እንነጋገር፣ እኛ የለንበትም አሰራሩ እንዲህ ነው ብሎ የሚመለከታቸው አካላትንም አነጋገራለን። የመቶ አለቃ ፈቃድም ባለፈው በመግለጫው ላይ እንዲህ አይነት አሰራር የሚከተሉ ካለና ካያችሁ ጋዜጠኞችም ጠቁሙን ስላሉ እኛ ጥርጣሬዎች እንዳሉ ከተለያዩ ሚዲያዎች ሰምተን የስፖርቱን ሰዎች ከሚያነሱት ሀሳብ ሰምተን እውነት ነው ወይ እንደዚህ እየተባለ ነው የሚል ሀሳብ አንስተናል። በጋሾ ወደ አንተ ልምጣና የኢትዮጵያ እግር ኳስ በአማተሪዝም መተዳደሩ ነው ወይስ ደግሞ ሆን ተብሎ ነው እንዲህ አይነት ችግሮች ጎልተው እንዲታዩበት ነው? ለምሳሌ ሙያን ለሙያተኛ የሚለው አካሄድ አለ። አንዳንድ ነገሮች ላይ ሙያተኛው ሳይመጣ በተለያዩ አጋጣሚዎች ሌሎች ሰዎች ሲሰሩት ይታያልና ይሄ ሂደት ሴት ያደርሰናል? የትም ልብ ብለህ እንደሆነ እዚህ ክለብ የሚመጣው አሰልጣኝ ሳይታወቅ ተጫዋች መልምለው ጨርሰው እኔ በማልፈልገው እኔ የሚመቸኝን ተጫዋች እኮ ነው የምፈልገው ማርክን ነው ያመጡልኝ በዛ ቦታ ላይ ፋሲልን ነው እኔ አልፈልገውማ ፋሲልን ለእኔ አጫዋት አይመችም እነሱ ግን ና ተብለ መርጠንላል ይህንን አሰልጥን ይሏል ይሄ የትም አያስኬድም በካፍካፕ ውድድር ላይ መድን ነው ብዙ ደረጃ ደርሶ እንደውም ግራውንዱ ገብቷቸው ነበር እነ አብዲ ሰይድ ሱዳን ላይ ቁርአን ሁሉ ተሸልመዋል 86 አዎ ይህንን ታምር ያሳዩ ልጆች ነበሩ አሁን ግራ ገባኝ ያኔ ከተስፋ ቡድን ከወጣት ቡድን ከታዳጊ ቡድን ትላልቅ ልጆችን ማግኘት ትችላለህ አሁን እኮ የተመደበውንም 57 ሚሊዮን እኮ የሌለውም ክለብ እኮ አለ ሁሉም አላቸው ማለት አይደለም 57 ሚሊዮን የሌለው ክለብ ደግሞ ወጣቶቹ ላይ ታዳጊዎቹ ላይ እነዛ ወጣቶች ነገ አገር ማገልገል ይፈልጋሉ ለሀገር መጫወት ስለሚፈልጉ ያላቸውን አቅም ነው ማሳየት የሚፈልጉት ልብ ብለህ ከሆነ አሁን ሊጉ ላይ የምናያቸው ከአስር ዓመት በላይ የተጫወቱ ናቸው ይሄ ደግሞ እግር ኳስ የእድሜ ገደብ አለው እንደ ልብ አትንቀሳቀስም እነዚህ ግን ወጣቶች ያካልሉልሃል የትም ያካልሉልሃል በዛ ሁሉ ብር ወጪ ከምታወጣ ወጣቱ ላይ እምነት ኑሮክ ታዳጊው ላይ ቀደም ማርክ ገልጾታል የቀድሞ ተጫዋቾች ለመልመላ ሱፐር ሊግ እታች ይሄዱ ተጫዋች መልምለው ለኢትዮጵያ ቡና መጡ አሪፍ ነገር ነው እታች ሄዶ ተጫዋች ማየት የበለጠ ደግሞ ተስፋ ቡድን ላይ ያሉትን ተጫዋቾች አንዳንዴ ቤትን ክፍት አድርገህ ከሄድክ ሌባ እኮ ይሰርቃል ስለዚህ ቤቴ ላይ ምን አለ ብለ ዘግተ ልጆችን አይተ እነዚህ ልጆች ቢመጡ ትርፋማ ነው የምትሆነው ነገ ስታስፈርም አምስት ዓመት በቃ አምስት ዓመት ላይ ፋሲል በአንድ ዓመት ውስጥ በሚያደርገው እንቅስቃሴ የውጭ ክለብ አሁን በፊት እንትን ነበር የመን ነበረ ተጫዋቾቻችን የሚሄዱት አሁን ደግሞ ግብጽ በደንብ እየታየን ነው ስለዚህ የግብጽ ክለቦች ሊወስዱ ሲመጡ ትደራደራለህ አሁን ቅዱስ ጊዮርጊስ የቀድሞ አጥቂውን ለመመለስ ጠይቆ የዝውውር ገንዘብ ላይ ላይስማሙ ይችላሉ እንደዚህ ነው አምስት ዓመት ክለብ ተጠቃሚ የሚሆነው በዚህ ትርፋማ ካልሆንክ ዝም ብለህ ወጪ ብቻ ምን ይሰራል ማል ሰፋሪ ቅድም አሪፍ ገልጸዋል ማል ሰፋሪ ነው እርግጠኛ ነኝ ስድስተኛስ አሁን አምስት ቡድን ነው የሚወርደው ይሄን ሁሉ ብር አውጥተህ ወራጅ ቀጠና ውስጥ
ከሚወርዱት አንዱ መሆን አይከብድም? ግን ይህን ሁሉ ብር ሳታወጣ ተስፋ ያላቸውን ልጆች ይዘን ለኢትዮጵያም ተስፋ ለልጆቹም ተስፋ የሚሆን ቡድን ሰርተ አስጨብጭበ መምጣት ነው። እነዚህ ልጆችን አገር እንዲጠቅሙ ማድረግ ነው እንጂ ሁልጊዜ ፋሲል፣ ሁልጊዜ ማርቆስ፣ ሁልጊዜ በጋሻው በየክለቡ ምንዞር ከሆነ ለኢትዮጵያ እግር ኳስ ምንም ፋይዳ የለውም። እዚህ ላይ ለማከል ያው ብዙ የሚነገር ነገር አለ። በኢትዮጵያ እግር ኳስ ተጫዋቾች መካከል ልዩነት የለም የሚል ኳሊቲ ብዙም እና ባለፈው አመት ያስተዋልነው ነገር ነበረ። ቅዱስ ጊዮርጊስ ኢማኑኤል ኤርቦን አስፈርሞ ከለገጣፎ ለገዳዲ ልጁ ምን ያህል ልዩነት እንደፈጠረ አይተናል። 5 ወይም 6 ሀትሪኮች ነበሩ። አንደኛው ሀትሪክ ያንተነህ ተፈራ ነው። መድን ላይ 3 ጎሎችን አስቆጥሮ ሀትሪክ የሰራ ኢትዮጵያ ቡና ተጫዋች ከሻኪሶ ከተማ የመጣ ልጅ ነው እና ምልመላ ጥሩ ከሆነ እምነት ከጣልክ ስኬታማ ትሆናል። ከጉለሌ ክፍለ ከተማ የመጣው ራምኬል ጄምስ በኢትዮጵያ ቡና ቡድኑን በጠናቀቀ ውድድር ዘመን በመጨረሻ ደቂቃዎች ጎል ሲታደግ እንደነበር ተመልክተናል። አሁን በቋሚነት የሚጀምር ተጫዋች ነው ይሄ ልጅ እና ምልመላን ካስተካከልከው ከአንተ የጨዋታ መንገድ ጋር አብሮ ሊዋሃድ እንደሚችል ከግምት ውስጥ ካስገባ የጊዜ ጉዳይ ነው እንጂ ይመጣል። በአንድ ጊዜ በእርግጥ የመሰለፍ እድል አትሰጥም። ወጣ ገባ እያረግ ከደጋፊውም ድባብ ከቡድኑም የጨዋታ መንገድ ከአጠቃላይ ሜዳ ውስጥ ካለው ድባብ ጋር እስኪዋሃድ ድረስ የተወሰነ ደቂቃ እየሰጠህ ዋንስ ከተላመደ በኋላ ወሳኝ ተጫዋች ይሆናል እና ይህንን ማድረግ ቢቻል ጥሩ ይሆናል ብዬ አስባለሁ። አለበለዚያ ግን አንዳንድ ጊዜ የአሰልጣኞችም ትሩፋት መታየት ያለበት ይመስለኛል። ይሄ ሬዲሜድ የሆነ ተጫዋች አመት ስኬታማ ማድረግ ያን ያህል አያስደንቅም። አልበሻ ክፍሉም ከተቆጣጠርክ ብዙ የሚከብድ አይመስለኝም። ተጫዋቹ በራሱ ልዩነት ይፈጥርላል። አንተ የሰራኸው ተጫዋች ሲሆን ግን አንደኛ የስልጠና አቅምህም ይታያል፣ ሁለተኛ ለሀገርም ትጠቅማለህ። እንደ አሰልጣኝ ጥያቄ የለውም። ሌላው እዚህ ላይ መነሳት ያለበት ነገር ከቅድም ከምልመላው ጋር በተያያዘ ታች ሱፐር ሊግ ላይ ወርደ ብዙ ተጫዋቾችን በማስፈረም በውሰት ለሌሎች ክለቦች መስጠት በትክክል 10 ተጫዋች ብትገዛ 5ቱን ለተመሳሳይ ክለብ በውሰት ብትሰጥ፣ ለምሳሌ ላለመውረድ የሚጫወቱ ቡድኖች አሉ፣ ለእነሱ ወይም ለሱፐር ሊግ ቡድኖች እዛው ለመጣበት ክለብ መልሰ እንዲጫወት አድርገህ ከዛ በኋላ ወጣ ገባ እያለ እንዲጫወት ማድረግ ያንን መዘርጋት ይቻላል እና ይሄ ለተጫዋቾች ዝውውር የሚወጣውን ገንዘብ ለብዙ ነገር መዋል ትችላለ። ለሜዳ መዋል ትችላለ። ለደረጃውን ለጠበቀ ጽህፈት ቤት፣ ለተደራጀ ኮችንግ ስታፍ መዋል ይቻላል እና አንድ አይነት ነገር ነው የምታየው። የክለብ አመራሮችም ይህንን ማሰብ አለባቸው። መንግስት የሚበጅተውን በጀት ወይም ከመንግስት የሚገኘውን ድጋፍ ይዘህ አመቱን ሙሉ ለተጫዋች ደሞዝ መክፈል፣ ለዝውውር መክፈል፣ ለአሰልጣኝ ደሞዝ እና ኢንሴንቲቭ መስጠት ምናምን በጣም ቀላሉ ስራ ነው። ገቢ ዴሊቨር አድርገህ ምናምን ሳታመጣ የተመደበውን ባጀት አብቃብተህ መጠቀም ያን ያህል ትርጉም የሚሰጥ አይደለም። የክለብ አመራሮች ስራ ሰራን ብለው ማሰብ ያለባቸው ክለቡን ክለብ የሚያስመስል ነገር ቢሰሩ የተሻለ ይሆናል ብዬ አስባለሁ እና መታሰብ አለበት። በጣም ጥሩ ማርክ። ክብራትና ክብራን ተመልካቾቻችን፣ እግር ኳሳችን ሪተርን አለ ወይ? ይህን ጥያቄ ለበጀት ለሚመድቡ በተለይም የመንግስት የልማት ተቋማትና ከማዘጋጀ ባይታዊ አስተዳደር ድጋፍ ለሚያገኙ ክለቦች የሚጠይቅ ጥያቄ ቢሆን ጥሩ ነው ብዬ አስባለሁ። በእርግጥ እግር ኳሳችን ሪተርን አለ ወይ? ሪተርን ስንል እግር ኳሳችን አድጎ በአፍሪካ ተፎካካሪ ሆነናል ወይ? እግር ኳሳችን የወከለው ክልላችን ሻምፒዮን በተደጋጋሚ መሆን ችሏል ወይ? እግር ኳሳችን 50 ሚሊዮንም 100 ሚሊዮንም በአመት ተበጅቶለት ገቢው ምን ያህል ነው? 200 ሚሊዮን አስገብቷል? ትርፋማ ሆኗል? ወይም ደግሞ ከስሯል? ከከሰረ ስለምን? አዝ ኤንድ ኦፍ ዘ ዴይ ከእግር ኳሱ ምን ትሩፋት፣ ምን ስኬት አገኘን? የአካውንታብሊቲ ወይም ተጠያቂነት የምንላቸው ጉዳዮች ይህንን የፋይናንሻል ስቴትመንቶችና የሂሳብ ደብተሮችን ተመልክቶ መሆን አለበት። ከዛ ባለፈ ደግሞ አንድ የእግር ኳስ ክለብ በታላላቅ ውድድሮች ሲወዳደር ለከተማው ልጆች እዛ ለተወለዱት ምን እድል ሰጥቷል? 5 ልጆች ከየትም ወይም ከታችኛው ዲቪዚዮን ተስፋ ቡድን ላይ አድርጎ አጫውቷል ወይ? እንደገና ደግሞ እነኚህን ታዳጊ ልጆች ውጤታማ ማድረግ ችሏል ወይ? ይሄ ትልቁ ጥያቄ ይመስለኛል። ሲቀጥል አንድ እግር ኳስ ክለብ በሚጫወትበት አካባቢ ለእግር ኳሱ ልማት ቀደም ሲል ማርክ እንዳለው ስፖርት ጽህፈት ቤቶች አደረጃጀት፣ ሰዎችን በማብቃት ረገድ የስካውቲንግ፣ ቅድም የቡናን ጥሩ ምሳሌ አንስተሃል፣ ሌሎቹንም ጉዳዮች አድርጓል ነውስ በጀቱ ተበጅቶ ልክ አመቱ ሲያልቅ አለቀ ነው የምንለው? ይሄ ትልቁ ጥያቄ ይመስለኛል። ክብራትና ክብራን ተመልካቾቻችን፣ ይህንን በሀሳባችሁ እንድትይዙልን እናድርግና ወደ ሌላኛው ጉዳይ እናልፋለን። አሰልጣኞችስ ከክለብ ክለብ መዞር ለእግር ኳሳችን እድገት ፋይዳ ይኖሯል? ለምሳሌ ማርክን
ዘንድሮ ሚስተር ኤክስ ቲም ውስጥ አሰልጣኝ ሆኖ አየውክ። ከአንድ አመት በኋላ ሚስተር ዋይ ጋር ትሄዳለ፣ ከአንድ አመት በኋላ ሚስተር ኤ ጋር ትሄዳለ። ጸበል ጻድቅ ይመስላል። የማርክን ከለር፣ የማርክን የእግር ኳስ ፍልስፍና፣ የማርክን የእግር ኳስ እይታ አንመለከትም። ከዛ ጋር ተያይዞ ቀደም ሲል አንድ ጥሩ ነጥብ ስታነሱ ነበር ሁለታችሁም ስትወያዩ፣ እግር ኳሳችን እገሌ የተባለው ተጫዋች እገሌ ከተባለው ጋር ልዩነት የለውም ሲባል ይሰማል። በእርግጥ አንዳንድ ኮንሲስተንሲ ወይም ዘለቄታዊነት አይኖራቸው እንጂ ጎልቶ የሚወጡ ተጫዋቾች በኢትዮጵያ እግር ኳስ ታሪክ ውስጥ እስቲ የትኛው ተጫዋች ነው ለአስር ዓመት ኮንዲሽኑን ጠብቆ የተጓዘው? ከነኚህ ፋክተሮች መካከል አንደኛው አንድ ለምሳሌ ነፍሳቸውን ይማርና ሀጎስ ደስታን ዛሬ የምናነሳለን፣ እሳቸው ያወጧቸው ተጫዋቾች በታክቲኩ ረገድ ምን ተሰርቶባቸዋል? ነፍሱን ይማረውና ስዩም አባተ እናነሳለን፣ እሱ ያወጣቸው ተጫዋቾች እንዴት ነበሩ አሁንስ የሚለውና የአሰልጣኞቻችን የአጭር ጊዜ ቆይታ ለእግር ኳሳችን ህዳሴ ወይም ለውጥ ይኖረዋል። ማርክ የሆነ ምንም አይታየኝም እኔ በተጫዋቾችም በአሰልጣኞችም እኛ ኤክሰፕሽናል እንመስላለን። አጫጭር ጊዜ በጣም እና ትንሽ አስቸጋሪ ነው። የዛሬ ሶስት አመት በዚህ ሰዓት የሆነው ነገር በጣም አስቂኝ ነበረ። በኢትዮጵያ እግር ኳስ ላይ የአሰልጣኞች ሹምሽር በአንድ ክረምት ነው የምነግርህ። እንግዲህ ከ16ቱ ክለቦች ኦልሞስት 50% በምን አይነት መልኩ እንደሄዱ እና የሰበታ ከነማ አሰልጣኝ ወደ ባህር ዳር ከነማ ሄደ። የባህር ዳር ከነማ አሰልጣኝ ወደ አዳማ ከነማ መጣ። የአዳማ ከነማ አሰልጣኝ ወደ አዋሳ ሄደ። የአዋሳ ከነማ ወደ ሀዲያ ሆሳዕና፣ የሀዲያ ሆሳዕና ወደ ጅማ፣ ወደ ጅማ የጅማው ወደ ሰበታ፣ የጅማው ወደ ወላይታ ዲቻ፣ የወላይታ ዲቻ ወደ ሰበታ መጣ። ዳማ ነው የሚመስለው። ሰባት ነው ስምንት ክለብና አሁን ያለው አንድ ዘራይ ሙሉ ነው። ከአዳማ ከነማ ወደ አዋሳ ከነማ ሄዱ። የአዋሳ ከነማ አሰልጣኝ ሙልጌታ ምህረት ነበረ። ወደ ሀዲያ ሆሳዕና ሄደ። የሀዲያ ሆሳዕና አሰልጣኝ የነበረው አሸናፊ በቀለ ወደ ጅማ አባጅፋር ሄደ። የጅማ አባጅፋር አሰልጣኝ የነበረው ጸጋዬ ኪዳነ ማርያም ወደ ወላይታ ዲቻ ሄደ። የወላይታ ዲቻ አሰልጣኝ የነበረው ዘላለም ሽፈራው ወደ ሰበታ ከነማ መጣ። የሰበታ ከነማ አሰልጣኝ የነበረው አብርሃም መብራቱ ወደ ባህር ዳር ከነማ ሄደ። የባህር ዳር ከነማ አሰልጣኝ የነበረው ፋሲል ተካልኝ ወደ አዳማ ከነማ መጣ እና አሁን ሶስተኛ አመቱን ይዟል አሰልጣኝ ዘራይ ሙሉ። ስለዚህ ወደ ስንት ክለብ ናቸው? ሰባት ስምንት ክለብ። ይሄ አንድ ክረምት የሆነ ነው። 2013 ክረምት ለ2014 የውድድር ዘመን በዚህ ሰዓት አሁን ብቸኛው በቦታው ላይ የሚገኘው ዘራይ ሙሉ ብቻ ነው። ሶስት አመት እና አንዳንዶቹ ያው ክለብ የላቸውም፣ አንዳንዶቹ እያሰለጠኑ ነው ያሉት። ዘንድሮ ወደ ስልጠና የተመለሱ አሉ ከጥቂት ማቆም በኋላ እና እንትን ነው ማለት ተመሳሳይ አንድ አይነት ፐርፎርማንስ ላይ ያሉ ተጫዋቾችና አሰልጣኞች አንድ ዝውውር ብቻ እና አያድግም ማለት የሚጨመር ነገር የለም። አዳዲስ ይሄ ነገር መታሰብ ካልቻለ ያስቸግራል። ሌላው እንግዲህ ባለፈው ሳምንት ስንገልጸው የነበረው ነገር የዚህ አሰልጣኞች የስራ ዋስትና በጣም ወሳኝ ነው። የስራ ዋስትና ሰጥተው ለሶስት አመት ዘንድሮ ይሄንን አድርግ እስከዚህ ደረጃ ፈጽም፣ ቀጣይ አመት ይሄ አሰልጣኝ ካሳ አራጌ ወደ ኢትዮጵያ ቡና በመጣበት ጊዜ የአራት አመት ኮንትራት ነበር የቀረበለትና ስቴፕ ነበረው። እንደዚህ ውበቱ አባተ ፋሲል ከነማን በያዘ ጊዜ የመጀመሪያው አመት ላይ እንደዚህ፣ በቀጣይ አመት ላይ ዋንጫ እንደዚህ ነገር። የአንዳንዶቹ ግን ምን እንደሆነም አይታወቅም። አንዳንድ ጊዜ በቃ በሊጉ መቆየት እንግዲህ የተለያየ ስታንዳርድ አለ። ሻምፒዮን ለመሆን አለ፣ ደረጃ ውስጥ ገብቶ ማጠናቀቅ አለ፣ እስከ ስድስተኛ ይዞ መፈጸም አለ። እስከ ግማሽም ብንይዝ ችግር የለውም የሚል አለ። በሊጉ መቆየት የሚል ደግሞ አለ። ይሄ አንዳንድ ጊዜ ግልጽ ያለ ነገር ለሻምፒዮንነት መጫወት የሚፈጥረው ዲተርሚኔሽን ወይንም ደግሞ ቁርጠኝነትና ዝም ብሎ በሊጉ መቆየት የሚለው ነገር ትንሽ ግራ ያጋባል። ሻምፒዮን መሆን አለብህ ብለው ሻምፒዮን ካልሆነና ብታሰናብተው ጥሩ ነው። ግን ለምን ለሻምፒዮንነት ማይወዳደር ቡድን በየትኛውም የሊግ ደረጃ ሰንጠረዥ ላይ ቢጨርስ ያን ያህል ስለ እድገቱ ነው መጨነቅ ያለብህ እንጂ ስለ ውጤት መጨነቅ አለብህ ብዬ አላስብም። እና የክለብ አመራሮችም በተደጋጋሚ መቀያየር፣ እዛ አካባቢ የሚሰራው ነገር በአሰልጣኞች በተቀያየሩ ቁጥር ተጫዋቾችም አዳዲስ ይመጣሉ፣ ያንንም ለመጠቀም አይነት ነገር
እንደዚህ አይነት ነገሮች ብዙ ታያለና ከስኬታማ ክለቦች መማር ቢቻል ጥሩ ነው በያምናለሁ። እንግዲህ አሁን የተከሰነው ዘራይ ሙሉ ነው 3 አመት ያሰለጠነ የሎቹ ሲቀያየሩ ነበር ስካውን ባለው ኔታ። አንዳንዶቹ ደግሞ ውጤታማ ሆኖ ቤታቸው ተቀምጠዋል። ትልልቅ ክለቦች ያሰለጠኑ ከታች ቡድኖችን ያሳደጉ ቤታቸው ተቀምጠው ውጤት የሌላቸው ደግሞ ኢቭን ክለብም ያወረዱ በየቦታው ሲሄዱ ታያለና ይወሰር ትግራይ ከም በጣም ልክ ነው። አንድ አሰልጣኝ ምን አለ መሰላችሁ? ለወጣት አሰልጣኞች እድል ይሰጠ ብዬ ተቀጠርኳል። ወጣት ከተባልኩ 20 አመት አለፈኛ ነው እንዴ ወጣት ከተባልኩ ምን ያህል እንግዲህ የወጣትነት መስፈርቱ። ክለቦቻችን አሰልጣኞችን ሲቀጥሩ ቀዳችሁ ምንድነው? ምን ለማግኘት ምን ለመስራት? በመቀጥሩት አሰልጣኞች እምነት አላችሁ ወይ? አንድ በጸሎት ያመጣው ስኬት ለብዙዎቻችሁ ከተማራችሁበት ትምህርት ይሆናችኋል። ተገፋ ድጋሚ ቡድን አምጥቶ ሻምፒዮን ሆቻል ትልቅ ስኬት ነው። ገበያው እንደ ቡና ቁርስና እንደ አንድ ማህበርተኞች እንደ ጸበል ጻድቅ ማህበርተኞች የሚዞሩት ሰዎች ብቻ እድል አላቸው ወይም ስኬታ መሆኑ ማለት አይደለም። እኛ ሁሌም በፕሮግራማችን እንደምንለው የአቅሙስ ካለና በተቀመጠው መስፈርት መስፈርቱ ምንም ይሁን ምን እስከሰሩ ድረስ ጥሩ ነው። ግን ደግሞ እግር ኳሱ የሚያድግበት ነገር አንዳንዴ የሞራልና የሊና ፍርዶችን ቢታዩ ይያስባሉ። ክለቦች አሰልጣኝ ሲቀጥሩ በዛ አሰልጣኝ እምነት ኖሯቸው ሎንግ ተርም ፕላን እንደውም እኮ አለመታደል ሆኖ ነው እንጂ በሌላው ዓለም ላይ አሰልጣኝ አይደለም ማኔጀር ነው የሚባለው። የክለብ ማኔጀር ሆኖ ነው የሚመጣው። የታችኛ ቡድን ይመለከታል፣ ዓለም አቀፍ ግንኙነት ላይ ይሰራል፣ ራሱን አፕግሬድ ለማድረግ በትምህርትም በምንም ያግዛል፣ ስካውት ያደርጋል። ውድድር በሌለበት ጊዜ ዝም ብሎ ወደ ሰፈር ሜዳ ወርዶ አይተናል እኮ ነፍሳቸውን ይማር ሲዩም አባተም ሀጎስ ደስታም ሰፈር ውድድር ላይ በዝናብ ጃኬት ተጠልለው ሄደው ተጫዋች ፒክ አድርገው ኮኮብ ያደርጓቸው በርካታ ተጫዋቾች እንዳሉ ይታያልና በጋሽ የመጨረሻ እድል ስጥ። አሰልጣኞቻችን እንዲህ ማለታቸው አንተም በእግር ኳስ ውስጥ አልፋልና በሁለት አሰልጣኝ ከመሰልጠንና በአንድ አሰልጣኝ ረጅም ጊዜ መሰልጠን ዋጋው የተለያየ እንደሆነ እገምታለሁ። አንድ ተጫዋች እንደውም ምን አለ የኢትዮጵያ አሰልጣኞች ምንም አልሰጡኝም እንደውም ተፈጥሮ የሰጠኝን አጠፉብኛል ያለበት ዋናው ምክንያት ደግሞ አይችሉም ለማለት ሳይሆን ይረዳሉ መቀየራቸው ካንዱ ክለብ ወደ አንዱ ሲሄድ ወእኔ ባለውበት ክለብ አንድ አሰልጣኝ ሲመጣ አንድ አመት የሱን ታክቲክ ሌላ አንተን ለምሳሌ ኳስ በብብት ይዘሩ ጥሉኛል አለ ባላንስ ተበከና በጣም ግራ ያጋባል። ምንድን ነው ብርድ እንዳይመጣው ነው ወይስ አንዳንዴ ግራ ይገባልና ሙያን ለሙያተኛ የሙያተኛን ስራ እንደማክበር ሆኖ ግን ቼዝ መደረጉ ምን ይጠቅማል? ካንተም ከለምደማ አይ ምንም አንድ አሰልጣኝ ወደድክም ጠላህ አንድ ክለብ ላይ ብዙ ሲቆይ ብዙ ልጆችም ያያለ ታች ድረስ ወርዶ በተለያየ ጊዜ በስማቸው ዳገት ያላቸው አሰልጣኞችም አሉ። ተራራም አላቸው። ይሄ ምንድነው እነሱ ባመኑበት ነገር ለውጥ ለማምጣት ነው። አሁን ቀጠርኩክ ፋሲል እኛ ቡድን ላይ አሰልጣኝ አደረው ከፋሲል ምን አገኘው? ከፋሲል እንጠብቀው አየ እግር ኳሳችንም እንዲ ነው። ቀደም አባራህ ነበር አልፈልከኝ ነበር ቀጠርከኝ ማለይ ለመቅረት ፋሲል እታች ወርዶ ቢሆን ተስፋ ቡድኑን እንደዚህ ሲዞር የድሮ ደጋፊ ነበሩ ሼክ የሚባሉ ኤልያስ ጆሃር ጣሊያን ሰፈር እዛ ሲጫወት አይተውት ነው ይዘውት ሄዱት። ኤልፓም አላሳፈራቸውም ኤልያስም አላሳፈራቸውም አስጨበጨበ። ሼክ ቢያዩት ሁሉ ኤልያስ አውስትራሊያ ነው ያለው። አብዲ እንደዚህ ከሰፈር ውስጥ ደጋፊዎች እንኳን እየለቀሙ ያመጣሉ እንኳን አሰልጣኞች። ለአሰልጣኝ ደግሞ የረጅም ጊዜ እድል ካልሰጠው በአንድ አመት ውስጥ የጀመረውን ሳይጨርስ ነው የምታባረረው። የጀመረውን የማይጨርስም እንጂ ግን 3 አመት እንደ ተጫዋቾች 5 አመት እኛም እናቀው 4 አመት ካሴ ነው አይደል እንደ 4 አመት ብትሰጠው ቢያንስ አዳዲስ ልጆችን እየገነባል ይመጣል። ዮሴፍ ዳሙ የሚባል ተጫዋች እሱ የውጭ አሰልጣኝ ነው ችሎታዬን ያጠፋብኝ ፈረንጅ አሰልጣኝ መጥቶ ችሎታዬን ቀማኝ ነው ያለ እንደዚህ ስናወራ ሊሆን ይችላል። ፈረንጅ አሰልጣኝ ደግሞ የጠቀመው ተጫዋች ሊኖር ይችላል። ወጣቶችን ከታች በማምጣት በማሳደግ ካንተም እንጠብቀው ፋሲል ከዚህ ከወጣቱ ቡድን አንድ 10 ተጫዋቾች አዲስ ፊቶችን እንድታሳየን ይህንን የማድረግ ግዴታ ይህንን ነው ማስፈረም። ይህን አሰልጣኝ ነው ተንከባክበ መያዝ። ለምን 10 ልጅ ይዤ እመጣለሁ ተስፋ ያላቸውን ልጆች። ይህንን ነው ይሄ እድገት ነው ለክለቡ። ግን ከአንተ የምንጠብቀው 8ኛውን እንድጨርስ ነው። ምን ይሰራልኛል 8ኛው ነው እንዳይወርድም ዋንጫም እንዳይበላ ያን ሁሉ ብር ማውጣት ምን ይሰራል? ለአሰልጣኙ እድል መሰጠቱ ግዴታ ነው።
ክብራትና ክብራን ተመልካቾቻችን ለእግር ኳሳችን ይሆናሉ ይበጃሉ ያልናቸውን ጉዳዮች በሐሳብ ደረጃ አንስተን ተወያይተናል። የፖሊሲ አውጪዎች፣ የእግር ኳስ ፌዴሬሽኑ፣ የሊግ ካምፓኒውና ክለብ ኃላፊዎች፣ የከተማ ማዘጋጃ ቤት አስተዳደሮች፣ ከንቲባዎችና ምናልባትም እግር ኳሱ ዙሪያ ያገባናል የምትሉ ሰዎች፣ እነኚህ የሚነሱ ክፍተቶች የእኛ ብቻ ሀሳብ ሳይሆኑ ከስፖርቱ መንደር ያገኘናቸውን ሀሳቦች ነው መልሰን ያቀረብነው እና ራሳችሁን ብትፈትሹ ለእግር ኳሳችን እድገት ትልቅ ይሆናል ብለን እናስባለን። ማርቆስ ኤልያስና በጋሻ የለ ፕሮግራሙን እያቀረብንላችሁ ቆይተናል። ቀጣይ ዝግጅታችን የሚሆነው የእንግዳ ዝግጅታችን ነው። በዚህ ፕሮግራም ላይ ከቀረቡ እንግዶቻችን መካከል አንዱን ዛሬ በድጋሚ የምናቀርብላችሁ ይሆናል። ሁሉ ስፖርት ቤቲንግ እናንተን ያስማና አምስት ስኬት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን፣ ምርጥ ምርጥ ጉርሾችንና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ኑን ሸልሙላ። ከሁሉ ስፖርት ጋር የተገፉ ያሸንፉ።